ሰላም ውድ የዚህ ቻናል ተከታታዮች ዛሬ ይዤላችሁ የመጣሁት የ11ኛ ክፍል ፊዚክስ ነው። የ11ኛ ክፍል ፊዚክስ ቻፕተር 1 የሚያወራው ፊዚክስ ኤንድ ሶሳይቲ ነው የሚለው። እዚህ ቻፕተርን አጠር ባለ መልኩ ቻፕተሩን በሙሉ ከቨር ለማድረግ እሞክራለሁ። ቀጥታ ወደ ቶፒካችን እንግባ። ቻፕተሩ የሚጀምረው ኢምፖርታንስ ኦፍ ፊዚክስ ቱ ዘ ሶሳይቲ ላይክ ፊዚክስ ለህብረተሰቡ የሚሰጠውን ቤኔፊትስ ወይም ጥቅም በመተንተን ነው። ሶ ፈርስት ኦፍ ኦል ፊዚክስ ምንድን ነው ስንል ፊዚክስ ኢዝ ኤ ሳይንስ which primarily deals with matter, energy and their interaction። ፊዚክስ የሳይንስ ክፍል ሆኖ ስለ ማተር፣ ስለ ኤነርጂ እና እንዲሁም ስለ ሁለቱ ኢንተራክሽንሶች የማተር እና የኤነርጂ ኢንተራክሽንን የሚያጠና ነው። ማተር ታዲያ ምንድን ነው? ማተር ማለት anything which has mass and which occupies space። ኢነርጂ ሲባል ደግሞ the capacity to do work ስራን የመስራት አቅም ኢነርጂ ብለን እንጠራለን። ስለዚህ ስለ ማተር እና ኢነርጂ የሚያጠና የሳይንስ ክፍል ምን ተብሎ ይጠራል? ፊዚክስ ብለን እንጠራዋለን ማለት ነው። ማተር እና ኢነርጂ are the basic constituents of nature። ማተር እና ኢነርጂ መሰረት ናቸው ለማ ማለት ነው ለተፈጥሮ። እሺ therefore physics is the basic of all science። ስለዚህ ፊዚክስ የሁሉም ሳይንስ መሰረት ነው ማለት ይቻላል። ፊዚክስ is important to society in so many different ways። በብዙ መንገድ ፊዚክስ ለህብረተሰቡ ምንድነው አስፈላጊ ነው። Some importance of physics to society. Physics connects all major science in an important ways። አንዳንድ ፊዚክስ ለህብረተሰቡ ከሚሰጣቸው ጥቅሞች ውስጥ አንዱ ምንድነው? ፊዚክስ ሁሉንም ሳይንስ ምን ያደርጋል? ኮኔክት ያደርጋል። የፊዚክስን እውቀት የፊዚክስን ናውሌጅ ሪኳየር የማያደርግ የሳይንስ አይነት የለም ማለት ነው። እሺ ከጤና ጀምሮ ከኬሚስትሪ፣ ከባዮሎጂ፣ ከጂኦግራፊ፣ ከኢንቫይሮንመንታል ሳይንስ እነዚህ በሙሉ የፊዚክስ ናውሌጅ ሪኳየር ያደርጋሉ። ፊዚክስ ኢዝ ኢምፖርታንት ኢን ፕሮቫይዲንግ ፋንዳሜንታል ናውሌጅ ፎር አንደርስታንዲንግ ኔቸር። ተፈጥሮን ለመረዳት በአካባቢያችን የሚገኙትን ነገራቶች ለመረዳት ፊዚክስ ፋንዳሜንታል ናውሌጅን ፕሮቫይድ ያደርጋል፣ ወይም መሰረታዊ እውቀት ቤዚክ ናውሌጅን ፕሮቫይድ ያደርጋል። እንዲሁም ፊዚክስ አልሶ ፕሮቫይድ አፕላይድ ናውሌጅ። ያንን ናውሌጅ ደግሞ አፕላይ እንድናደርግም ፊዚክስ ያስችለናል። ምንን ዴቨሎፕ ለማድረግ ማለት ነው? ቴክኖሎጂካል ፕሮዳክቶችን ዴቨሎፕ ለማድረግ። ናው what are the contributions of physics to fundamental knowledge? ለፋንዳሜንታል ናውሌጅ ወይም ቤዚክ መሰረታዊ እውቀቶችን ለኛ እንዴት ይሰጣል ፊዚክስ? ናው ፋንዳሜንታል ናውሌጅ ሲባል Fundamental physics is a physics you do only for the purpose of understanding the world around you። በእኛ አካባቢ ያሉትን ነገሮች ለመረዳት ስንል የምናደርገው ወይም የምናጠናው የፊዚክስ አይነት ፋንዳሜንታል ፊዚክስ ተብሎ ይጠራል። ለምሳሌ the discovery of electron by J.J. Thomson ፋንዳሜንታል ዲስከቨሪ ነው። J.J. Thomson ኤሌክትሮንን ዲስከቨር ሲያደርግ የኤሌክትሮንን ፈንክሽን አያውቅም ነበረ ማለት ነው። ግን ኤሌክትሮንን ዲስከቨር ማድረጉ ራሱ ኤሌክትሮን አንድ ሰብአቶሚክ ፓርቲክል መሆኑ ራሱ ቤዚክ ናውሌጅ ነበረ ነው። ፎርስ ኢኳልስ ቱ ማስ ኤክሰለሬሽን ማስ ታይምስ አክሰለሬሽን የሚለው ፎርሙላ በኒውተን ዲስከቨር ተደረገ። ኢነርጂ ኢኳልስ ቱ ኤምሲ ስኩዌር የሚለው ፎርሙላ በአልበርት ኢንስታይን ዲስከቨር ሲደረግ እነዚህ በሙሉ ምኖች ናቸው? ፋንዳሜንታል ዲስከቨሪዎች ናቸው። ምክንያቱም ፕራክቲካል አፕሊኬሽናቸውን መጀመሪያ ላይ ቤዚካሊ መጀመሪያ ዲስከቨር ሲደረጉ ይሄ ፎርሙላ ለምን ይጠቅመኛል የሚለውን ነገር አንደርስታንድ አላደረጉም ለማለት ፈልጎ ነው እዚች ጋር። Now the basic scientific research or physics research is not primarily concerned with the practical outcome። መጀመሪያ የሚከናወነው ወይም መሰረታዊ የምንላቸው ሳይንቲፊክ ሪሰርቾች ወይም ፊዚክስ ሪሰርቾች ሲከናወኑ they are not primarily concerned with practical outcome። ስለ ፕራክቲካል አውትከሙ አይደለም የምናጠይናው ማለት ነው። መጀመሪያ አንደርስታንድ ማድረግ ነው። ኔቸር እንዴት ፈንክሽን እንዳደረጋለች፣ እንዴት ትሰራለች፣ የተፈጥሮ ህጎች እንዴት ናቸው የሚለውን አንደርስታንድ ማድረግ። ያን አንደርስታንድ ካደረግን በኋላ እንዴት ፕራክቲካሊ ለሰው ልጅ ወደሚጠቅመው ነገር ማዞር እንችላለን፣ መቀየር እንችላለን የሚለው ደግሞ አፕላይድ ናውሌጅ ብለን እንጠራዋለን ማለት ነው። እሱን ምን ብለን እንጠራዋለን? አፕላይድ ናውሌጅ ብለን እንጠራዋለን። ሶ ፊዚክስ ኢን ተርምስ ኦፍ አፕላይድ ናውሌጅ ምን አይነት ኮንትሪቢዩሽንስ አለው ስንል ፊዚክስ ኮንትሪቢዩት ቱ ፕሮቫይድ ትሬንድ ፐርሰናል የሰለጠነን ሰው ፕሮቫይድ ያደርጋል፣ ያቀርብልናል። ኒድድ ቱ ቴክ አድቫንቴጅ ኦፍ ሳይንቲፊክ አድቫንስስ። እሺ የሳይንስ መበልጸግን ማደግን እንደ አድቫንቴጅ ወስዶ እሺ ብዙ ነገሮችን ዲስከቨር ማድረግ እንዲችሉ ያደርጋል ማለት ነው። ምኖችን ማለት ነው? የፊዚክስ ግራጁዌት ያደረጉ ወይም ደግሞ የፊዚክስ ፕሮፌሽናልሶች ማለት ነው። ማንኛውም የፊዚክስ ናውሌጅ ያለው ሰው ቴክኖሎጂን ዩዝ በማድረግ
ለህብረተሰቡ ጠቃሚ የሆነ ነገር መስራት ይችላል ነው። ፊዚክስ ብሮድን አወር አንደርስታንዲንግ ኦፍ አዘር ዲስፕሊን ሌሎችን ዲስፕሊንሶችን በቀላሉ እንድንረዳ እውቀታችንን ያሰፋልናል። ፊዚክስ ይሄ ምንድነው? ኮንትሪቢዩሽን ኢን ተርምስ ኦፍ አፕላይድ ናውሌጅ ያለ የፊዚክስ ምኖች ናቸው ሚናዎች ናቸው። ለምሳሌ ስለ ኬሚካል፣ ስለ ባዮሎጂካል፣ ስለ ኤንቫይሮንመንታል ሳይንስ፣ አስትሮፊዚክስ፣ ኮስሞሎጂ ፊዚክስ እንድንረዳ ያደርገናል ነው። ፊዚክስ ሄልፕ ኢን ዘ ዴቨሎፕመንት ኦፍ ኒው ኢንስትሩሜንቴሽን ፎር ሜዲካል አፕሊኬሽን ለመድኃኒትነት ምርመራ ለህክምና የሚውሉ ምኖች ማለት ነው ሜዲካል ኢኩፕመንቶችን ምን እንድናደርግ ዴቨሎፕ እንድናደርግ ፊዚክስ ያግዘናል። ናው ለምሳሌ በጤና ወይም በጤና ሙያ ዘርፍ ላይ የፊዚክስ እውቀትን በመጠቀም ዴቨሎፕ የተደረጉ ቴክኖሎጂካል ኢኩፕመንቶች እነዚህን ይመስላሉ። አንደኛ ኮምፒውተር ቶሞግራፊ ስካኒንግ ብለን የምንጠራው ነው። ይሄ ስካን ለማድረግ ወይም ደግሞ ኤክስሬይን በመጠቀም የአንድን በሽተኛ ውስጥ አካሉን ለማየት ማለት ነው። የትኛው አካሉን የተጎዳው፣ የትኛው አጥንቱን የተሰበረው፣ ምን አይነት አካላቶች ናቸው በሽታውን ያመጡበት የሚለውን ለመመርመር የሚያስችለን መሳሪያ ዊኮሌት ኮምፒውተር ቶሞግራፊ ስካኒንግ። ይሄ የጤና ዘርፉን እንግዲህ በደንብ እንዲሻሻል ካደረጉት ቴክኖሎጂ ውስጥ አንዱ ናቸው። ይሄ ቴክኖሎጂ እንግዲህ ምንን ይጠይቃል? የፊዚክስን ኮንሰፕት ይጠይቃል። ዲዛይን ተደርጎ ለመሰራት ራሱ ማለት ነው። ሌላው ማግኔቲክ ሪዞናንስ ኢሜጂንግ ነው። በጤና ዘርፍ ላይ በጣም አስፈላጊ ከሚባለው ኢኩፕመንት አንዱ ነው። ይሄ ማግኔቲክ ሪዞናንስ ኢሜጂንግ ኢሜጅ ፎርም ለማድረግ ነው። የምንን ኢሜጅ ማለት ነው? የአንድን ፔሸንት ውስጥ አካሉን ኢሜጅ ለማንሳት ስፔሻሊ ዩስፉል ፎር ሶፍት ቲሹ እና ሊጋሜንት ስፔሻሊ ሶፍት ቲሹዎች እና ሊጋሜንቶች ፒክቸራቸውን ወይም ኢሜጃቸውን ለማንሳት ያስችለናል። ስለዚህ ፔሸንቱ ሰርጀሪ ሳያስፈልገው ቀደን ምናምን ሳናደር ዳይሬክትሊ ኢሜጁን ከላይ ሆነን ውስጥ ድረስ ማየት እንድንችል የሚያስችለን ማግኔቲክ ሪዞናንስ ኢሜጂንግ ብለን እንጠራዋለን። ሌሎች ኢሜጂንግ ቴክኖሎጂዎች ላይ አልትራሳውንድ ወይም አልትራሶኒክ ኢሜጂንግ የምንላቸው ዩዝድ ፎር አይደንቲፊኬሽን ኦፍ ዘ ኮዝ ኦፍ ዘ ዲዚዝ ኤንድ ዳሜጅድ ቲሹ የተጎዳውን አካልና በሽታውን አምጪ የሚባሉትን ህዋሳቶች በቀላሉ ማየት እንድንችል የሚረዳን ነው። ይሄ አልትራሶኒክ ኢሜጂንግ የሚጠቀመው ምንድነው? ሳውንድ ዌቭ ወይም ሳውንድ ኢነርጂን ዩዝ ያደርጋል። ላዘር ሰርጀሪ አናዘር ሜዲካል ምኖች ናቸው ፊልድ ላይ በጣም ታዋቂ የሚባሉ ቴክኖሎጂዎች ውስጥ አንዱ ናቸው። እንግዲህ ይሄ ቬሪ ኢንቴንስ የሆነ ወይም ጠንካራ የሚባል ላይትን በመጠቀም የማይፈለጉ ቲሹ አካላቶቻችንን ለመቁረጥ ያስችላል ማለት ነው። ለምሳሌ ካንሰረስ ሴልሶችን ምን ለማድረግ ከት ለማድረግ የሚያስችል በምን ብርሃን ወይም ጨረርን በመጠቀም ምኖችን ማለት ነው ሰርጀሪ ማከናወን እንድንችል የሚያስችለን ቴክኖሎጂ ነው ላዘር ሰርጀሪ የምንለው። ይሄ ላዘር ሰርጀሪ በስተጀርባ እንግዲህ ያለው የፊዚክስ እውቀት ነው ለማለት ነው ማለት ነው። ስለዚህ ይሄ አፕላይድ ናውሌጅ ኦፍ ፊዚክሶች ናቸው እነዚህን ነገሮች እንድንሰራ ያስቻሉን። ፊዚክስ ከነዚህም በተጨማሪ ሌሎች ጥቅሞች አሉት። ከነዚህ ህይወታችንን ከሚያሻሽሉ ፊዚክስ አልሶ ኢምፕሩቭስ አወር ኳሊቲ ኦፍ ላይፍ ባይ አንደኛ ካፓሲቴቲንግ ሲቲዝንስ ፎር ቤተር ኤንድ ኢንፎርምድ ዲሲሽን ሜኪንግ ህብረተሰብን ዲሲሽን ሜኪንግ ፕሮሰሱ የተሻለ እንዲሆን ከማድረግ አንጻር ኢንፎርምድ የሆነ ታይፕስ ኦፍ ዲሲሽን ሜክ እንዲያደርግ ወይም ደግሞ ኤቪደንስ ቤዝድ ዲሲሽን ሜክ እንዲያደርግ ምን ያደርጋል? ግንዛቤ ያስጨብጣል። to have evidence based reasoning and justifications ምክንያታዊ የሆነ ምኖችን ማለት ነው reason for justification እንዲኖራቸው ያደርጋል። ፊዚክስ minimize the hazards of outer space radiation, meteoric impact and so on ከሌላ ከፕላኔታችን ውጪ ያሉ ትልልቅ አካላቶች ፕላኔታችን ላይ ጉዳት እንዳያደርሱ የፊዚክስ ናውሌጅ ሪኳየርድ ይደረጋል። ለምሳሌ አስትሮፊዚሲስት የምንላቸው ስለ ጠፈር ምርምር የሚያከናውኑ የፊዚክስ አይነቶች ናቸው፣ የፊዚክስ ባለሙያ አይነቶች ናቸው። ስለዚህ እነዚህ ምንን ነው ፕሮቴክት ያደርጋሉ ፕላኔቶቻችን ማለት ነው። ስለዚህ ሃዛርድ የሆነ አውተር ስፔስ ራዲዬሽን መጥቶ መሬታችንን ድምጥማቱን እንዳያጠፋ እንዲሁም ትልልቅ ድንጋዮችና ሌሎች ነገሮች ሜትሪዮትስ ብለን የምንጠራቸው መሬታችንን እንዳያጠፉም ፕሮቴክት ያደርጋሉ ማለት ነው። ስለዚህ ይሄ ሁላ ህይወታችንን ያሻሽላል አይደለ? ስለዚህ ይሄ የማን እውቀት ይጠይቃል ማለት ነው? የፊዚክስን እውቀት ይጠይቃል። እሺ let's talk about physics community and their roles። የፊዚክስ ህብረተሰብና ወይም ማህበራትና የነሱን ሚና። ፊዚክስ ኮሚኒቲ ስንል የፊዚክስ
የፊዚክስ ማህበራት እሺ community and their roles like physics community are organized groups of persons ናቸው associated together for scientific purpose ለሳይንሳዊ ዓላማ ሲባል አንድ ላይ የተደራጁ ምኖች ናቸው ማለት ነው የፊዚክስ ፕሮፌሽናልሶችን ነው ምን ብለን የምንጠራው ፊዚክስ ኮሚኒቲ ብለን የምንጠራው ማለት ነው it can be organized at national level በሀገር አቀፍ ደረጃ ወይም በዓለም አቀፍ ደረጃ ሊደራጁ ይችላሉ እነዚህ የፊዚክስ ማህበራቶች ማለት ነው ከነዚህ ፊዚክስ ማህበራቶች ውስጥ አንደኛው ኢትዮጵያን ፊዚካል ሶሳይቲ ሲባል በእኛ ሀገር ደረጃ ያለው ማለት ነው ይሄ ኢትዮጵያን ፊዚካል ሶሳይቲ የተቋቋመው ባይ ፊዚክስ ፕሮፌሽናልሶች ናቸው በፊዚክስ ባለሙያ የተቋቋመ ሲሆን እሱም እነዚህን ዓላማዎች አሉት አንደኛው ዓላማ to promote physics education and research in the country የፊዚክስን ትምህርት ማስፋፋትና ጥናቶችን ማስፋፋት የት በእኛ ሀገር ላይ ከምን ጋር የተገናኙ ጥናቶች ከፊዚክስ ጋር የተገናኙ to organize and coordinate various conference on physics education የተለያዩ ኮንፈረንሶችን ማዘጋጀት ምን ላይ ፊዚክስ ላይ እሺ and exchange of scientific information እንዲሁም የሳይንሳዊ ኢንፎርሜሽን ለውውጥ ማከናወን to popularize physics to increase interests of students ብዙ ጊዜ ተማሪ ፍላጎት ያጣል የፊዚክስ ትምህርትን ለመማር right ይሄ ደግሞ የተማሪዎች በኋላ ላይ like እንደ ሀገር ምን ይመጣል ማለት ነው የቴክኖሎጂ ኋላ ቀርነትን ሊያመጣ ይችላል right ስለዚህ ይሄ ነገር እንዳይሆን የፊዚክስ ትምህርትን ፖፑላራይዝ በማድረግ እሺ ተማሪዎች ለዛ ፊዚክስ ትምህርት ፍላጎታቸው እንዲጨምር ማስቻል ሌላው ዓላማቸው ነው to create a means for disseminating scientific informationዎችን ዲስሚኔት የሚደረግበትን ሚንስ መፍጠር ሌላው የፊዚክስ ኮሚኒቲ ዓላማ ነው ማለት ነው ሌላው ፊዚክስ ኮሚኒቲ ስር እንደ ፊዚክስ ኮሚኒቲ ከተቋቋሙ አሶሲዬሽንሶች ወይም ማህበራቶች ውስጥ አንዱ ኢትዮጵያን ፊዚክስ ሶሳይቲ ኖርዝ አሜሪካ የሚባል ኖርዝ አሜሪካ ውስጥ የሚገኘው የኢትዮጵያን ፊዚክስ ማህበራቶች ማለት ነው እነዚህ ፊዚክስ ማህበር ዓላማው ምንድነው was established to promote physics education የፊዚክስን ትምህርት ፕሮሞት ለማድረግ ለማስተዋወቅ and research ለማከናወን among Ethiopians ማለት ነው ምኖች ላይ ኢትዮጵያንሶች ላይ የፊዚክስ ሪሰርቾችን እንዲሁም የፊዚክስ ትምህርትን ለማስተዋወቅ ነው ለማን ነው የሚያስተዋውቀው ለኢትዮጵያንሶች የት ለሚኖሩ ኢትዮጵያንሶች ኢትዮጵያ ውስጥ ለሚኖሩና እንዲሁም ኖርዝ አሜሪካ ውስጥ ለሚኖሩ ኢትዮጵያንሶች ስለ ፊዚክስ ያላቸውን ግንዛቤ እንዲያሻሽሉ ፕሮሞት እንዲያደርጉ ብቁ የሆነ የፊዚክስ ባለሙያ እንዲፈጠር ለማስቻል ነው የተቋቋሙት ማለት ነው the missions of the Ethiopian Physics Society in North America ዓላማቸው ምንድነው to promote and support the education and training of Ethiopian physics professional የኢትዮጵያ የፊዚክስ ባለሙያ ትሬኒንጉን ወይም ስልጠናውን እንዲሁም ትምህርቱን ለማሻሻል ነው የነሱ ዓላማ የተቋቋሙበት ዓላማ የተሻለ ዕውቀት እንዲኖረው የተሻለ ግንዛቤ እንዲኖረው ይሄ የፊዚክስ ባለሙያ ከፍተኛ ዕውቀት እንዲኖረው ማድረግ ነው by donating educational material ትምህርታዊ መሳሪያዎችን ዶኔት በማድረግ ፊልድ ኢኩዊፕመንቶችን ኮምፒውቲንግ ፋሲሊቲዎች እንዲሁም ስኮላርሺፕ ሁላ እስከ ፕሮቫይድ በማድረግ የኢትዮጵያን የፊዚክስ ባለሙያን ምን ማድረግ ሳፖርት ማድረግ የነሱ ዓላማ ነው ሌላው ፊዚክስ ኮሚኒቲ ተብሎ ከሚጠሩት አንዱ አፍሪካን አሶሲዬሽንስ ኦፍ ፊዚክስ ስቱደንትስ ተብሎ የሚጠራ ነው ይሄ ከሌሎቹ ለየት የሚያደርገው is a student training educational associations ነው በተማሪዎች የሚመራ የፊዚክስ አሶሲዬሽን ሲሆን ፊዚክስ ማህበራት ሲሆን ይሄም ፊዚክስ ማህበራት ዓላማው ምንድነው ኢንካሬጅ ለማድረግ ነው ፊዚክስ ስቱደንትስ in their scientific and professional work የፊዚክስን ትምህርት ምን እንዲሆን ማለት ነው በቀላሉ እንዲረዱና እንዲሁም በመናቸው ማለት ነው በትምህርታቸውም ላይ በስራቸውም ላይ ያሉ ፊዚክስ ፕሮፌሽናልሶች ሳፖርት ለመስጠት ነው ወይም ለማገዝ ነው ምኖችን ተማሪዎችን ማለት ነው encourage physics students in their scientific and professional work በሳይንሳዊና እንዲሁም በሙያዊ ስራቸው ላይ ለማገዝ ግን እነዚህ ተማሪዎች አፍሪካ ውስጥ ያሉና በአፍሪካ ደረጃ ያሉና እንዲሁም ደግሞ በኢንተርናሽናል ደረጃ ያሉትን ተማሪዎች ሳፖርት ለማድረግ ነው ግን ይሄ አሶሲዬሽን የሚመራው በማን ነው በተማሪዎች አማካኝነት ነው ማለት ነው ኢትዮጵያን ስፔስ ሳይንስ ሶሳይቲ ሌላ ተቋም ነው ይሄ ኢትዮጵያን ስፔስ ሳይንስ ሶሳይቲ ሚሽን አለው ሚሽኑ ምንድነው to foster the development of a competent professional in the field ኮምፒተንት የሆነ ተፎካካሪ የሆነ ባለሙያን መፍጠር ነው በምን ማለት ነው በፊዚክስ ማለት ነው ሌላው ዓላማቸው ደግሞ to build an institutional capacity እሺ የተቋሙን አቋም መጨመር ነው የስፔስ ሳይንስ ሶሳይቲያችን ተቋም እንዲሁም ኢንፍራስትራክቸር to develop competent manpower ተፎካካሪ የሚባል
የሰው ኃይልን ዴቨሎፕ ለማድረግ ከዛ ይሄ የሰለጠነ የሰው ኃይል እንግዲህ ምን ያከናውናል? ሪሰርቾችን ያከናውናል፣ ጥናቶችን ያከናውናል ማለት ነው። ስለዚህ በኋላ ላይ እንግዲህ ሙን ላይ አራይቭ የሚያደርግ ወይም ሙን ላይ ምርምር የሚያደርግ የፊዚክስ ባለሙያን መፍጠር እንችል ይሆናል ማለት ነው አንድ ቀን። ሌላው ሜኪንግ ኦፍ ፊዚክስ ናውሌጅ ላይክ ናውሌጅ የኢንፎርሜሽን ስብስብ ነው ናውሌጅ ብለን የምንጠራው ራይት። ስለዚህ ናውሌጅ ምን ይፈልጋል? ጌይን መደረግ መቻል አለበት ራይት። ስለዚህ ሶርስ አለው እውቀት ሁሌ ምንጭ አለው አይደለ እንዴ? ሁለት ወሳኝ ምንጮች አሉ ናውሌጅን ጌይን የምናደርግበት ማለት ነው። there are two types of knowledge from two entirely different sources ከሁለት የተለያዩ ምንጮች የሚገኝ ሁለት አይነት ምኖች አሉ ናውሌጆች አሉ ወይም እውቀቶች አሉ። ከነዚህ ውስጥ አንደኛ ኤክስፒሪየንሻል ናውሌጅ በኤክስፒሪየንስ የሚመጣ እውቀት የምንለው አንደኛው ሶርስ ኦፍ ናውሌጅ እሺ ኢዝ ናውሌጅ ጌይንድ ትሩ ኤክስፒሪየንስ በኤክስፒሪየንስ የሚገኝ ናውሌጅ ነው ኤክስፒሪየንሻል ናውሌጅ። there are four main ways አራት መንገዶች አሉ እውቀትን ምን የምናደርግበት የምናገኝበት ቤት ትሩ ኤክስፒሪየንስ በኤክስፒሪየንስ these are እነዚህ ምኖች ናቸው። አንደኛ ሴንሰሪ ፐርሰፕሽን ሴንስ ኦርጋናችንን በመጠቀም ኢንፎርሜሽንሶችን መሰብሰብ እሺ ላይክ በኋላ ላይ እነዚህ ኢንፎርሜሽንሶች አስ ኤክስፒሪየንስ ይረዱንልንና ናውሌጅ ይሆናሉ ማለት ነው አይደለም። አንድ ሰው ረጅም ጊዜ ኤክስፒሪየንስ ሲኖረው ስለ አንድ ነገር በደንብ ያውቃላ ያ እነዚህ አይነት ኢንፎርሜሽንሶች እነዚህ አይነት ናውሌጆች ምን ተብሎ ይጠራሉ? ስሩ ሴንሰሪ ፐርሰፕሽን ፐርሲቭድ የተደረጉ ኢንፎርሜሽንሶች ምን ብለን እንጠራቸዋለን? ኤክስፒሪየንሻል ናውሌጅ እንላለን። ሌላው ኢንትሮስፔክሽንስ ናቸው። እነዚህ ናውሌጅ ጌይንድ ባይ ኢንስፔክቲንግ ሃው ዊ አር ፊሊንግ እንዴት እንደሚሰማን እንዴት እንደምናስብ በማጤን የምናገኘው ናውሌጅ ምን ተብሎ ይጠራል? ኢንትሮስፔክሽን ናውሌጅ ወይም ደግሞ ኤክስፒሪየንሻል ናውሌጅ ብለን እንጠራዋለን። እሺ ሌላው ሚሞሪ ነው። ባይ ዘ ዌይ ብሬናችን ኢንፎርሜሽንን ሪከርድ ያደርጋል፣ ሪሲቭ ያደርጋል፣ ካፕቹር ያደርጋል። እነዚህ ኢንፎርሜሽንሶች እንግዲህ ሲቀመጡ በኋላ ላይ ኤክስፒሪየንስ ይሆናሉ። እነዚህ አይነት ናውሌጆች ምን ተብሎ ይጠራል? ኤክስፒሪየንሻል ናውሌጅ እንላለን። ሌላው ቴስቲሞኒ ነው። ኢዝ ናውሌጅ ፍሮም ሪትን ሶርስ ከተጻፈ ነገር የሚገኝ እውቀት ምን ተብሎ ይጠራል? ቴስቲሞኒ ብለን የምንጠራው ይሆናል ማለት ነው። ሌላኛው ታይፕስ ኦፍ ሶርስ ኦፍ ናውሌጅ ምን ተብሎ ይጠራል? ነን ኤክስፒሪየንሻል ናውሌጅ። የመጀመሪያው ምን አለን? ኤክስፒሪየንሻል ናውሌጅ። ሁለተኛው ነን ኤክስፒሪየንሻል ናውሌጅ ወይም ፕሪዮሪ ብለን የምንጠራው ናውሌጅ ጌይንድ ስሩ ራሽናል ኢንሳይት። ይሄ ምንድነው? ከኤክስፒሪየንስ ሳይሆን አንድን ነገር ምን በማድረግ ራሽናሊ ወይም ዲፕሊ ቲንክ በማድረግ በማስተዋል በማሰብ በመጨነቅ የምናገኘው ካይንድስ ኦፍ ናውሌጅ ነን ኤክስፒሪየንሻል ናውሌጅ ብለን እንጠራዋለን። ለምሳሌ ማቴማቲክስ ኤንድ ሎጂካል ናውሌጆች ብዙ ጊዜ የሚመጡት አንድን ነገር ላይክ ምን በማድረግ ማለት ነው? ስሩ ራሽናል ኢንሳይት በማየት ነው የምናገኘው። ለምሳሌ 2 ሲደመር 2 4 መሆኑን በደንብ በማሰብ ነው ምን የምናደርገው ማለት ነው? ጌን የምናደርገው ማለት ነው። these are said to be an experiential knowledge ብለን የምንጠራው ማለት ነው። ሌላው ሳይንቲፊክ ሜተድስ ኦፍ ኢንቨስቲጌሽንስ ነው። አንድ ሳይንቲስት ጥናት ሲያከናውን ሊከተላቸው የሚገባቸው ስቴፖች አሉ። እነዚያ ስቴፖች ሳይንቲፊክ ሜተድስ ኦፍ ኢንቨስቲጌሽንስ ተብሎ ይጠራሉ። ኢትስ ኮመን ኦልሞስት ባዮሎጂም ላይ ኬሚስትሪም ላይ ፊዚክስም ላይ የሚከናወናባቸው ስቴፖች ሲሚላር ናቸው። እነዚህ ስቴፖች ምን ይመስላሉ የሚለውን አንድ በአንድ እንይ። የመጀመሪያው ስቴፕ ምንድነው? ኦብዘርቬሽንስ ነው። አንድ ሰው ጥናት ከማከናወኑ በፊት የመጀመሪያው ነገር የሚሆነው ምንድነው? ኦብዘርቭ ያደርጋል። አካባቢያችን ያሉትን ነገሮች እናያለን። ፍሮም ኦብዘርቬሽንስ ዊ ቴንድ ቱ አስክ ኩዌስችን ጥያቄ እንጠይቃለን። ለምሳሌ ዋይ ደ ስካይ ብሉ ለምንድነው ሰማይ ብሉ የሆነው? ዋይ ፕላንትስ አፒር ግሪን ኢን ከለር የሚለው ዋይ ዱ ወተር ቦይል አት ዲፍረንት ቴምፕሬቸር የሚለውን እንጠይቃለን። ፎር ኤግዛምፕል አስ ዊ ጎ አፕ አልቲቲዩድ the water tends to boil at very low temperature as we go down የሚለውን ስለዚህ ለምንድን ነው ውሃ የተለያየ አልቲቲዩድ ላይ በተለያየ ቴምፕሬቸር የሚፈላው የሚል ጥያቄ ሊነሳ ይችላል ራይት። ሶ እነዚህ ነገሮች የሚመጡት ከምንድን ነው? ከኦብዘርቬሽንስ ነው። ፍሮም ኦብዘርቬሽንስ ዊ ቴንድ ቱ አስክ ኩዌስችን ጥያቄ እንጠይቃለን። ከዛ ለዛ ጥያቄ ምላሽ ሲባል እንግዲህ ሪሰርች ይከናወናል ማለት ነው፣ ወይም ኢንቨስቲጌሽንስ ይከናወናል። ከዛ ፍሮም ዘ ኦብዘርቬሽንስ we ask questions and after asking question what we do is we hypothesize። hypothesis ማለት ምን ማለት ነው? creating an educated guess like መላምት ማስቀመጥ። እሺ ለምናስበው ነገር ለጠየቅነው ነገር ምላሽ ሊሆን ይችላል ብለን ለምናስበው ነገር መልስ መስጠት። እሺ that's called hypothesis ይባላል። ኦኬ ይሄ ነገር የሆነው በዚህ ምክንያት ነው የሚለው we call it hypothesis ብለን እንጠራዋለን። after that ግን
የሚከተለው ምንድነው? ኤክስፐሪመንቴሽንስ ኦር ቴስቲንግ ኦፍ ሃይፖቴሲስ። ከዛ በኋላ ያንን ሃይፖቴሲስ በራሳችን ሜተድ ዴቨሎፕ በተደረገ ሲስተማቲክ በሆነ ሚንስ ስቴፕ ባይ ስቴፕ ምን እናደርጋለን? ቴስት እናደርጋለን። that's called testing of hypothesis ወይም ኤክስፐሪመንቴሽንስ ይባላል። ልክ ኤክስፐሪመንት ካከናወንን በኋላ we tend to have data, right? ሪዛልት ይኖረናል። ያገኘነውን ዳታ ምን እናደርጋለን? compare and contrast እናደርጋለን። that's called analyzations of the result ብለን የምንጠራው። after analyzations ደግሞ እሺ ምን ይፈጠራል? either accept እናደርጋለን that's called confirmations የምንለው ወይም reject the result, right? so ሪዛልታችን አብሮ የማይሄድ ከሆነ አይ ፎልስ ነው፣ ትክክል ከሆነ ትሩ ነው ብለን አክሴፕት እናደርጋለን። መልሱ ግን ፎልስ ከሆነ ወይም ደግሞ ተሳስተን ከሆነ ምንድን ነው የምናደርገው? ሄደን ሃይፖተሲሳችንን ኢምፕሩቭ እናደርጋለን፣ እናሻሽላለን። ከዛ በኋላ እንደገና ኤክስፐሪመንታል ዲዛይን ፎርሙሌት እናደርግና ኤክስፐሪመንታችንን እንቀጥላለን ማለት ነው። and then finally we draw conclusion ካገኘነው ሪዛልት ላይ if we confirm that the hypothesisአችን በዚህ መንገድ ነው የሚለውን ኮንፊርም ካደረገን በኋላ ኮንክሉዥን እንጽፋለን። ኦኬ ለዚህ ምክንያት ኦኬ ምን አገኝተናል? ይሄን ነገር አገኝተናል። so ፕላንቶች ግሪን ከለር ያላቸው it's because of the reflections of the green light from the surface of the plant into our eyes የሚለውን ኮንክሉዥን ለምሳሌ ልናስቀምጥ እንችላለን። why the plant looks green ለሚለው ጥያቄ አፍተር ኤክስፐሪመንት ካከናወንን በኋላ ማለት ነው። and then finally communicate እናደርጋለን። communicate ማለት like ያገኘነውን ኮንክሉዥን ለህብረተሰቡ ማሳወቅ አይደለ? ሳይንቲስት ቲዮሪ ፎርሙሌት ላይ ያደርጋሉ፣ ሎው ፎርሙሌት ያደርጋሉ፣ ፐብሊሽ ያደርጋሉ አይደለ? በጆርናልስ ላይ ፐብሊሽ ይደረጋል። ከዛ በኋላ ሁሉም ሰው ያንን ነገር ምን ያደርጋል ማለት ነው? ያያል ማለት ነው። that's how a scientific methods of investigations are carried out ማለት ነው። now let's talk about the missions of physics and career awareness። የፊዚክስ ዓላማና career awareness ስንል like በፊዚክስ ግራጁዌት ያደረገ ሰው ምን አይነት career opportunities አለው ወይም ለምንድነው ፊዚክስን የምንማረው ተብላችሁ ብትጠየቁ ምንድነው የምትሉት? people study physics to know the working of nature። የተፈጥሮን ህጎች ለማወቅ ወይም ተፈጥሮ እንዴት ትሰራለች የሚለውን ለማወቅ ሲባል ነው ሰዎች ፊዚክስን ምን የሚያደርጉት የሚያጠኑት። ኢንተሌክቹዋል ሳቲስፋክሽንም ጭምር ማለት ነው። to solve societal issue። ከዚህም በተጨማሪ የሰው ልጅ ፊዚክስን የሚያጠናበት ሌላኛው ዓላማ ምንድነው? የሰው ልጅ ብዙ ችግሮች አሉበት፣ እነዛን ችግሮች ለመፍታት ነው። አንደኛ በኢነርጂ በኩል ኢነርጂ ዲማንድ አለ፣ የኢነርጂ አቅርቦት ፍላጎት አለ። ይህንን ፍላጎት ከህብረተሰቡ ጋር ምን ለማድረግ ማለት ነው? ፉልፊል ለማድረግ ሲባል የፊዚክስ እውቀት ያስፈልጋል። ሴኩሪቲ ላይ እነዚህ ሴኩሪቲ ላይ እንዲሁም ኮሚኒኬሽንስ ኢንፎርሜሽን ሼሪንግ ላይ ማለት ነው። ኢንፎርሜሽንን ለማስተላለፍ ላይ የማውቀት ያስፈልጋል፣ የፊዚክስ ናውሌጅ ያስፈልጋል። that's why we study physics። ጤና ፊልድ ላይ ቅድም ምኖችን አይተን ነበረ፣ እነዚህ ሜዲካል ኢኩፕመንቶችን አይተን ነበረ ለዲያግኖሲስ የሚረዱ ማለት ለምርመራ የሚረዱ right። ስለዚህ ጤናም ላይ የፊዚክስ ናውሌጅ የራሱ የሆነ ሚና አለው። እንዲሁም ኢንቫይሮንመንታል ሃዛርድ አካባቢያችን ላይ ጎጂ የሚባሉ ቶክሲክ ሰብስታንሶችን እንዴት ኤሊሚኔት እናደርጋለን የሚለውም የፊዚክስን ናውሌጅ ሪኳየር ያደርጋል። ለዚህ ሲባል ፊዚክስን ምን እናደርጋለን? እናጠናለን ማለት ነው። some of the career opportunities in physics are በፊዚክስ በኩል የሚገኙ የጆብ ኦፖርቹኒቲ ወይም career opportunities እነዚህን ይመስላሉ። ለምሳሌ አንድ ሰው በፊዚክስ ግራጁዌት ቢያደርግ as astronomer ሊሰራ ይችላል። in space and astronomy ላይ ምን ሊያደርግ ይችላል? ሊሰራ ይችላል ማለት ነው። እንዴት ነው ሊሰራ የሚችለው? አስትሮኖመር ስተዲ ዩኒቨርስ ራይት። አስትሮኖመሮች ስለ ዩኒቨርሳችን ነው የሚያጠኑት። ኮሌክት ያደርጋሉ፣ ዳታን ይሰበስባሉ ከተለያዩ ሳተላይቶች እና ከስፔስ ክራፍቶች አይደለ? ስለዚህ እነዚህ በፊዚክስ ግራጁዌት ያደረጉ ሰዎች የፊዚክስን ምኖች ማለት ነው ናውሌጅ ዩዝ በማድረግ ኢንፎርሜሽን ሰዎችን በቀላሉ ኮሌክት ለማድረግ ፍሮም ኦፕሬቲንግ ሬዲዮ እንዲሁም ከቴሌስኮፕ የሚገኘውን ኢንፎርሜሽን ምን ያደርጋሉ? ያስሳሉ ማለት ነው፣ ያስሳሉ። ስለዚህ in a field of space and astronomy ላይ ስራ መስራት ይችላሉ ማለት ነው። ሌላው ፊዚክስ ኬረር ኢን ሄልዝ ኬር፣ በጤና ፊልድ ላይም ፊዚክስ
የራሱ የሆነ ጆብ ኦፖርቹኒቲ አለው። ለምሳሌ ፊዚክስ ወርክ አሎንግሳይድ ባዮሜዲካል ኢንጂነር፣ ከባዮሜዲካል ኢንጂነሮች ጋር ፊዚክስ ባለሙያ ምን ሊያደርግ ይችላል? ሊሰራ ይችላል። ምንም ነው የሚሰራው? ቱ ክሪኤት ለመፍጠር፣ ሪቪው ለማድረግ እንዲሁም ሜንቴን ሜዲካል ቴክኖሎጂስ ኤንድ ኢኩፕመንት የሜዲካል ቴክኖሎጂዎችን በአግባቡ ይሰራሉ፣ ፈንክሽን ያደርጋሉ። እንዴትስ ነው የተሻለ ነገር ወይም የተሻለ ኢኩፕመንት መፍጠር የሚቻለው የሚለው ላይ የፊዚክስ ባለሙያ ምን ያደርጋል? ይሰራል። So physics are regularly employed within the areas such as radiology ኤሪያዎች ላይ ፊዚክስ ባለሙያ ምን ይሆናል? ይቀጠራል። ራዲዬሽን ኦንኮሎጂ ላይ፣ ኒኩሊር ሜዲሲንም ላይ ሊቀጠሩ ይችላሉ in order to test and approve the latest technologies and equipment እንዲሁም ምርጥ የሚባሉ አሁን በቅርቡ የተገኙ ቴክኖሎጂካል ኢኩፕመንቶችን ምን ለማድረግ ማለት ነው? አፕሩቭ ለማድረግ እንዲሁም ቴስት ለማድረግ እንዴት ፈንክሽን ያደርጋሉ፣ እንዴት ይሰራሉ የሚለውን ቴስት ለማድረግ የፊዚክስ ባለሙያ ስለሚያስፈልግ እነዚህ ኤሪያዎች ላይ ተቀጥሮ ሊሰሩ ይችላሉ። ስለዚህ በፊዚክስ ግራጁዌት ካደረጋችሁ እነዚህ ጆብ ኦፖርቹኒቲዎች አለ ነው። ሌላው ፊዚክስ ካሪየር ኢን አዘር ሴክተርስ፣ ሌሎች ሴክተርሶች ላይ የፊዚክስ ኦፖርቹኒቲ ጆብ ኦፖርቹኒቲ ምን ይመስላል የሚለውን ስናይ በኢንጂነሪንግ ሴክተር ላይ አብዛኛው ማኑፋክቸሪንግ እና ቴክኖሎጂ ሴክተርሶች የፊዚክስን ባለሙያ ይጠይቃሉ። እንዲሁም ፊዚክስ ካሪየር ኢን ኢነርጂ ሴክተር፣ ኢነርጂ ስንል እንግዲህ ነዳጅ፣ ኤሌክትሪክሲቲ የመሳሰሉ ነገሮች ሴክተር ላይ ማለት ነው። እነዚህ ሴክተርሶች ምን ሪኳየር ያደርጋሉ? ለምሳሌ ከመሬት ውስጥ ነው አይደለ ነዳጅ የሚወጣው። እነዚህ የተፈጥሮ ምኖች ናቸው ማለት ነው። they are non renewable types of resources ናቸው። እነዚህ ሪሶርሶች ሊሚትድ ቢሆኑም እንኳን ፊዚክስ ባለሙያ እነዚህን ሪሶርሶች በተሻለ መንገድ ከመሬት አውጥቶ ለሰው ልጅ ዩዝ ማድረግ እንዲችሉ ሚንሶችን ክሬት ማድረግ ስለሚችሉ እዚህ ቦታም ላይ መስራት ይችላሉ ማለት ነው። እንዲሁም ደግሞ ኦልተርኔቲቭ ሚንስ ኦፍ ኢነርጂ ሶርሶችንም ለመፈለግ የፊዚክስ ባለሙያ ያስፈልጋል። ሪኒዌብል ኢነርጂ የምንላቸው ማለት ነው፣ ሊታደሱ የሚችሉ የኢነርጂ አይነቶችን ለመፈለግ ለምሳሌ ዊንድን ተጠቅመን ምን ጀነሬት ማድረግ እንችላለን? ኤሌክትሪክሲቲን ጀነሬት ማድረግ፣ ሶላር ኢነርጂ የመሳሰሉ ላይክ ሶላር ኢነርጂ ሲሰራ የማንን የፊዚክስ ባለሙያን እውቀት ይጠይቃል። ስለዚህ ፊዚክስ ባለሙያ እዚህ ቦታም ላይ መስራት ይችላል ነው። ፊዚክስ ካሪየር ኢን ቴክኖሎጂ፣ በቴክኖሎጂ ላይም ደግሞ ፊዚክስ የራሱ የሆነ ሚና ስላለው ከቴክኖሎጂካል ፕሮዳክቶች ለምሳሌ ሮቦቲክሶች፣ ናኖ ሳይንስ እና ናኖ ቴክኖሎጂ የፊዚክስን እውቀት ስለሚጠይቀው አንድ የፊዚክስ ባለሙያ ሮቦቲክ ዲዛይን ለማድረግ ናኖ ሳይንስ እና ናኖ ቴክኖሎጂ ላይ የራሱ ሚና ስላለው እዚህ ፊልድም ላይ ተቀጥሮ ሊሰራ ይችላል፣ የቴክኖሎጂ ፊልዶች ላይ ማለት ነው። ጂኦፊዚክስ እና ሜትሮሎጂ ካሪየርሶች ላይ ፕሪዲክሽንስ ኦፍ ናቹራል ዲዛስተር ኤንድ ዌዘር ፎርካስቲንግ የጂኦፊዚክስ እና የሜትሮሎጂ ስራ ነው። ስለዚህ ይሄ የፊዚክስ ባለሙያ ቀድመን ስለ ኔቸር አንደርስታንድ እንድናደርግ ስለሚያደርገን ናቹራል ዲዛስተርሶች ለምሳሌ እርዝክዊክ መቼ ነው ሀፕን የሚያደርገው፣ መቼ ነው የሚከሰተው፣ ቮልካኒክ ኢረፕሽን እዚህ ቦታ ላይ ሊከሰት ይችላል የሚለውን ነገሮች አንደርስታንድ አድርገን ቀድመን ፕሪዲክት ማድረግ እንድንችል ስለሚያስችለን የጂኦፊዚክስ እና ሜትሮሎጂ ስራዎችም ላይ የፊዚክስ ባለሙያ ያስፈልጋል። ስለዚህ እዚህ ኤሪያዎችም ላይ ተቀጥሮ መስራት ይችላሉ። እንዲሁም ደግሞ ሪሰርችም ላይ ጥናቶች ማከናወን ላይ አንድ በፊዚክስ ባለሙያ በብዙ ኤሪያዎች ላይ ጥናት ማከናወን ይችላል። ስፔሻሊ አስትሮፊዚክስ የጠፈር ምርምርን ሊያከናውን ይችላል። ፓርቲክል ፊዚክሶች ስለ ሰባቶሚክ ፓርቲክልስ ላይ ፕሮቶን፣ ኒውትሮን፣ ኤሌክትሮንስ እንዴት ፈንክሽን ያደርጋሉ፣ ከማስ እና ኢነርጂን ከነሱ እንዴት ጀነሬት ማድረግ ይቻላል የሚለውም ላይ፣ ናኖ ቴክኖሎጂ ላይ፣ ሜትሮሎጂ ላይ፣ አይሮስፔስ ዳይናሚክስ የመሳሰሉት ኤሪያዎችም ላይ የፊዚክስ አዝ ሪሰርቸር ያስፈልጋል። ስለዚህ አንድ ሰው በፊዚክስ ግራጁዌት ሲያደርግ እነዚህ ኤሪያዎች ላይ እንደ ሪሰርቸር ሊሰራ ይችላል ነው። ሌላው ፋይናሊ ቻፕተሩ የሚያወራው ስለ ከረንት ስታተስ ኦፍ ፊዚክስ ነው። አሁን ላይ ያለው የፊዚክስ ደረጃ ፊዚክስ ባይ ዘ ዌይ ኢዝ መልቲ ቢሊየን ዶላር ኢንተርፕራይዝ ሆኗል አሁን ላይ ማለት ነው። ስለዚህ ኢትስ ቢግ ምንድነው ሳይንስ ነው። ኤንድ ሶ እዚህ ጋር የምናያቸው ምኖች ናቸው በሪሰንት ወይም በቅርቡ ዲስከቨር የተደረጉ ወይም የተገኙ ከፊዚክስ ጋር ግንኙነት ያላቸውን ነገሮች ናቸው። አንደኛው ዲስከቨሪ ኦፍ ኤክሶ ፕላኔትስ። እንግዲህ አስትሮፊዚሲስቶች ስራቸው ምንድነው ብለናል? ጠፈርን መመርመር ነው። ስለዚህ የጠፈር ምርመራ ሲከናወን ከሶላር ሲስተማችን ውጪ የሚገኙ በብዙ ሺህ የሚገኙ
ፕላኔትሶች ወይም በብዙ ሺህ የሚቆጠሩ ፕላኔትሶች ዲስከቨር ተደርገዋል። እነዚህ ፕላኔትሶች ሶላር ሲስተማችን ውስጥ አይደለም የሚገኙት። እኛ ሶላር ሲስተማችን ሰን አስ ሴንትራል አለ there is what we call it the sun the mars the mercury jupiter ምናምን የመሳሰሉ ፕላኔቶቻችን አሉ አይደል? ከዚህ ሶላር ሲስተም ውጪ የሚገኙ ፕላኔትሶችን ኤክሶ ፕላኔትስ ብለን እንጠራቸዋለን። አንድ ብቻ አይደለም፣ ማአት ኤክሶ ፕላኔትሶች ናቸው ዲስከቨር የተደረጉት። ወደ 5197 የሚጠጉ ኤክሶ ፕላኔትሶች ዲስከቨር ተደርጓል እስከ ኦክቶበር 1 2022 ድረስ ማለት ነው። እነዚህም ኤክሶ ፕላኔትሶች ዲስከቨር የተደረጉት ከ3833 ፕላኔተሪ ሲስተም ውስጥ ነው። ሌላው ሜጀር ዲስከቨሪ ብላክ ሆል ነው። ምስሉ ላይ እንደምታዩት ይህ እንግዲህ ሪል ፒክቸርስ ኦፍ ብላክ ሆል ነው። በጀምስ ዌብ ቴሌስኮፕ አማካኝነት የተነሳ ነው። ብላክ ሆል ሲባል ሪጅን ነው፣ ቦታ ነው። እቺ ቦታ ስፔስ እና ታይም ሪጅን ኦፍ ስፔስ ታይም ብለን የምንለው ነው። ላይ ዩኒቨርሳችን ውስጥ ነው የሚገኘው። እቺ ሪጅን በጣም ትልቅ ግራቪቲ አላት። ግራቪቲዋ ትልቅ ከመሆን የተነሳ ወይም ስበቱ በጣም ትልቅ ከመሆን የተነሳ ምንም ነገር እሱን ማምለጥ አይችልም። ኢቨን ላይቱ እንኳን ምን አያደርግም፣ ፓስ አያደርግም። እሱን አቋርጦት ማለፍ አይችልም። በሱ አጠገብ ማለፍ አይችልም። ላይክ ይሳባል። ወዴት ማለት ነው? ወደ ብላክ ሆል ማለት ነው። ሁሉንም ነገር ወዴት? ወደ ሴንተር የምትስብ ቦታ ነች። ምን ተብላ የምትጠራው? ብላክ ሆል ተብላ የሚጠራው። ስለዚህ እዛ አካባቢ የሚገኝ ማንኛውም ነገር ወዴት ይሳባል? ወደ ብላክ ሆል ይሳባል ማለት ነው። ቬሪ ስትሮንግ የሆነ ግራቪቲ ስላላት። ሌላ ሜጀር ዲስከቨሪ ኳንተም ክሪፕቶግራፊ ሲሆን way of sending information and message in secrets like ኢንፎርሜሽን ሀክ ይደረጋል በምኖች ማለት ነው። በእነዚህ ሀከሮች አማካኝነት እነዚህ ኢንፎርሜሽን ሰዎች ሀክ ሲደረግ እንግዲህ ኢንፎርሜሽን ለተለያዩ ፐርፐዝ ይውላል። ራይት ለምሳሌ ኢቨን ባንክ አካውንት ናምበራችሁን ለሰው ልትልኩ ትችላላችሁ። አንድ ሰው ጠልፎ ያንን ካገኘ ምን ያደርጋል? ያንን ኒውዝ ያደርግና የእናንተን ንብረት ይዘርፋቸዋል። ራይት ይህንን ሚኒማይዝ ለማድረግ የሚያስችል ኳንተም ክሪፕቶግራፊ ተብሎ የሚጠራ በምስጢር ሜሴጆችን ለመላላክ የሚያስችል ናውሌጅ ኦፍ ኳንተም ፊዚክስን የሚጠቀም የፊዚክስ ናውሌጅን ዩዝ በማድረግ ምን ማለት ነው ሜሴጅ ማስላክ የሚያስችለን ቴክኖሎጂ ነው። ምን ብለን የምንጠራው? ኳንተም ክሪፕቶግራፊ ብለን የምንጠራው ማለት ነው። ይሄ ዲስከቨር መድረግ ተችሏል ነው። ኳንተም ክሪፕቶግራፊ ዩዝስ አፕሊኬሽን ኦፍ ኳንተም ፊዚክስ ቱ ኢንሃንስ ዘ ሴኩሪቲ ኦፍ ዘ ኢንፎርሜሽን ኤክስቼንጅ አት ሃየር ሌቨል። ስለዚህ ሴኩሪቲያችንን ለማጠናከር ያስችለናል ነው። ይህም ሌላ ዲስከቨሪ ነው። ሌላም ደግሞ ዲስከቨር ከተደረጉት ነገሮች ግራቪቴሽናል ዌቭ ነው። መጀመሪያ ስለ ግራቪቴሽናል ዌቭ በቲዎሬቲካሊ ነበረ አልበርት ኢንስታይን በ19 ክፍለ ዘመን ሴንቹሪ ዲስከቨር ያደረገው። ግን ይሄ ግራቪቴሽናል ዌቭ ቲዎሬቲካሊ ነው ያለው እንጂ ፕራክቲካሊ ፕሩቭ አልተደረገም። ግን በስተመጨረሻ በ2016 ምን ተደርጓል? ፕሩቭ መደረግ ችሏል ነው። ይህም ሜጀር ዲስከቨሪዎች ናቸው። ከምን ጋር? ከፊዚክስ ጋር የሚገናኙ ማለት ነው። ሌላው ሞዴልስ ኦፍ አን ኤርዝስ ክላይሜት ኤንድ ሪላያቢሊቲ ፕሪዲክቲንግ ግሎባል ዋርሚንግ፣ የዓለምን የሙቀት መጠን ፕሪዲክት የሚያደርግ እንዲሁም ደግሞ የእርዛችን ክላይሜት ምን ይመስላል የሚለውን ፕሪዲክት ሊያደርግልን የሚችል ምንድነው? ሞዴልስ ኦፍ ኤርዝስ ክላይሜት ሊሰራ ችሏል ነው። ስለዚህ ፎርካስት ያደርጋል ላይ የዓለም የሙቀት መጠን መጨመር ለድርቅና ለዲዛስተር ያጋልጠናል የሚሉትን የሚያሳይ ሞዴል ነው። ይሄ ሞዴል እንግዲህ ይህንን ሞዴል የሰሩ ሰዎች ኖቤል ፕራይዝ ማሸነፍ ችለዋል ነው። ሌላው በጣም ምርጥ ዲስከቨሪ ውስጥ አንዱ የሰው ልጅ የሰራቸው ምርጥ ከሚባሉ ቴክኖሎጂዎች ውስጥ ጀምስ ዌብ ስፔስ ቴሌስኮፕ የሚባል ነው። ዘሙ እንደሚነግረው ስፔስ ላይ ነው የሚገኘው። የቴሌስኮፕ ላይክ ወደ ስፔስ ተለቋል። ኢዝ አን ኢንፍራሬድ ቴሌስኮፕ ሎኬትድ ቢትዊን ዘ ኤርዝ ኤንድ ዘ ሰን፣ መሬታችንና ወይም ፀሐይ መሃል ነው ምን የተደረገችው እቺ ኢንፍራሬድ ቴሌስኮፕ የተቀመጠችው። ከመሬታችን ምን ያክል ርቀት ላይ ማለት ነው? ማለት የመሬታችን ኦርቢት አለ። ከመሬታችን ኦርቢት 1,500,000 ኪሎ ሜትር ርቀት ላይ ነው ያስቀምጧት። እንግዲህ እቺ በኢንፍራሬድ ላይት አማካኝነት የምትሰራው ቴሌስኮፕ እስከ ኔጌቲቭ 223 ዲግሪ ሴንቲግሬድ ላይክ ይህ ማለት በጣም ኤክስትሪምሊ ኮልድ የሆነ ላይክ ሙቀት ኦልሞስት በጣም ትንሽ የሆነበት ኦልሞስት የለም ልንልበት የምንችልበት ቴምፕሬቸር ላይ ፈንክሽን ሊያደርግ የሚችል ኢንፍራሬድ ላይትሶች አክቹዋሊ በዚህ ቴምፕሬቸር ነው ሞር የሚሰሩት። ይሄ ቴሌስኮፕ አላማው ምንድን ነው? ፎቶ ማንሳት ነው። ኢንፎርሜሽን ሰዎችን መላክ ነው። ወዴት? ወደ መሬት። ከመሬታችን በጣም ርቆ
ወደ መሬታችንም የሚመጡ እንዲሁም ደግሞ ዩኒቨርሳችን ምን ይመስላል የሚለውን ኢንፎርሜሽን የሚያስተላልፍልን መሳሪያ ነው ጄምስ ዌብ ስፔስ ቴሌስኮፕ ብለን የምንጠራው። ኢት ዊል ቴል አስ አባውት አሴምብሊ ኦፍ ጋላክሲዎች እንዴት ነው አሴምብል የተደረጉት፣ በርዝ ኦፍ ስታርሶች እንዴት ነው የሚወለዱት የሚሞቱት፣ አትሞስፌርስ ኦፍ ኤክሶ ፕላኔትስ እነዚህ ኤክሶ ፕላኔትሶች አንዳንዴ ወደፊት የሰው ልጅ ሊኖርባቸው ይችላሉ ተብሎ የሚገመቱ አይነት ታይፕስ ኦፍ ፕላኔትሶች ናቸው። ስለዚህ እነዚህ ፕላኔትሶች እንግዲህ የመሬት አይነት ታይፕስ ኦፍ ቴምፕሬቸርስ ካላቸው ወይም ክላይሜትስ ካላቸው አንድ ቀን የሰው ልጅ እዛ ላይ ሄዶ ሊኖር ይችላል የሚለው ነው። እንዲሁም ኦብጀክት ኢን አወር ሶላር ሲስተማችን ውስጥ የሚገኙትንም ኦብጀክቶች ለማወቅ የሚያስችለን የሰው ልጅ ምርጡ ፈጠራ ነው ጄምስ ዌብ ስፔስ ቴሌስኮፕ ብለን የምንጠራው። እንግዲህ ዩኒት 1 ይህንን ይመስላል። ይህንን ቪዲዮ ከተመቻችሁ ቻናሌን ሰብስክራይብ በማድረግ የዚህ ቻናል አባል ሆኖ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ሰላም ሁኑ እላችኋለሁ።